የምትመለከቱት ሳይፉ በኢቢኤስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው ሰሞኑን በሶሻል ሚዲያ ትልቅ መነጋገሪያ ነበር የኮ ፓይለት ክሩቤልና የወላጅናቱ ጉዳይ የሳይፉ በኢቢኤስ ልዩ እንግዳ አድርጌያቸዋለሁ ሞቅ አርጋችሁ ተቀበሉልኝ ወደዚህ ጋብዘዋለሁ ኮ ፓይለት ክሩቤል ያው እንኳን ደህና መጣ እንኳን ደህና ቆየ ብዙ ጊዜ አየር ላይ አይደል እኛ መኳ አየር ላይ ነን እና መሬት ላይ ተገናኝተን ታዲያ እውነት ነው መሬት አቀባበል እንዴት ነው ያው ስላየው በጣም ደስ ብሎኛል እኔም ደስ ብሎኛል ሰፊ ትልቅ መነጋገር ያነበረ አዎ እግዚአብሔር ይመስገን አሜን አዎ ስለተልቁ ያው እንግዲህ እናንተ ማይታችሁታል ዝም ያሉት ተመልካቾች የማይታዋል ወላጅናትን ድንገት ነው ሰርፕራይዝ ያረከው ያው እግዚአብሔር ፈቀደ እኔ ያሰብኩት እግዚአብሔር ፈቀደ እና ሁሉ ነገር በሱ ስለሆነ እሱ ነው ክብሩን መስወድ ያለበት ብዬ ማስበው እሄ ደራሱ ደስ ይላል በጣም ወላጅናትን ከዛ በፊት ይዘህ እንግዲህ አብረራ አታቀም አይደል በፍጹም ያን ቀን ነርቨሱንክ አው ያረጋል አንድ ናፍቆት አለ ከአምስት አመት በኋላ ነው የተገናኘነው የመጨረሻ ጊዜ የተገናኘነው ለምርቃት ስትመጣ ነው ከዩኒቨርሲቲ ስንመረቅ በነገራችን ላይ እኔም ወንድሜም አንድ ቀን ነው የተመረቅነው ኦ ሚገርማ ጋጣሚ አይ አንድ አመት በልጧለሁ እኔ ግን እሱ ይበልጣኛል በብዙ ነገር እና ታላቅ የሚመስለው እሱ ነውና አንድ ቀን ነው የተመረቅነው በዛ ቀን ነበር ለዛ ስትመጣ ተገናኘን ከዛ ያው የሚሆኑት ነገሮች አድርጋ ተመለሳ ይለች ከአምስት አመት በኋላ መምጣቷ ሁለት ደግሞ እዛ ጋር ሊፈጠር የሚችለው ነገር ያሰብክ ምክንያቱም ሰርፕራይዝ ሲሆን ልትደነግጥ ትችላለች እና የመጀመሪያ ያደረኩት ነገር ከማሰቤ በፊት ከማድረጌ በፊት ጸልይኩኝ ምንም አይፈጠር ብላ ምክንያቱም አንድ አንዴ ሰርፕራይዝ ልታረግ የምትሞክራቸው ነገሮች ይራሳችሁ አዎ እና ለኔም ደሞ ለቤተሰብም እንዲቀረጽ ጓደኞቼን ስራ ባልደረቦቼን ነግሬያቸው ነበር ለሶሻል ሚዲያ ግባት እንዲሆን አልፈልኩም እንጂ ፈልጌ ነበርና እዛ ጋር ድንገት የሆነ ነገር ቢፈጠር ነርቨስ የምትሆነው ነገር አለ ግን እግዚአብሔር ምንም አይሳ ነው ሁሉ ነገር በፍቃዱ አደረገ ደስ ይላል እንደምታየው ሆነ ሰርፕራይዝም ተሳካል አዎ በጣም ደስ ይላል ያው እንግዲህ ያየነው ነው የቪዲዮ በጣም ብዙዎች ሼር አድርገውታል ባለማቀፍ ሚዲያው ሳይቀር የብዙዎችን ቀልብ ስቧል ከብዙ ሚዲያዎች ራሱ የቃለ መጠየቅ ጥሪ ቀርቦልሃል አዎ ከብዙ ሚዲያዎች ቀርቦልኛል በውጭ ሀገር ካሉም ከሀገር ውስጥም ለአየር መንገዱም እየተደወለ ኢንተርቪው እንድሰጥ እና የህይወት ታሪኬን ፈልገው ብዙ ሰዎች እኔን ለማግኘት ሞክረዋል ብዙ ሚዲያዎችም አሁንም በፕሮሰስ ላይ ያሉ አሉ ግን እኔ ለዛ ገና ሬዲ አይደለሁም እና እያሰብኩበት ነው እስቲ አንተ ግን በመሰራቸው ስራዎች በመታደርጋቸው አንድ የኢትዮጵያዊ የሆነ ሚዲያ ነው ስለዚህ ያው ትንሽ ባስቸግርም እሺ ይያል በጣም አመስግኑልኝ መረጋችሁ ሞባይል ክሩቤል አይፈልግም የሆነውም ድንገት ይወጣ ነው እንግዲህ እግዚአብሔር ክብሩን ሲገልጽ ነው እናንተ እንዲህ መነጋገሪያ እንዲሆን አይደለም ሰርፕራይዝ አድርጋችሁ ያቺን ነገር በግል ለማያዝ ነበር ሾልካ ወጣች አው ሾልካ ወጣች ይሁን እግዚአብሔር ፈቀደ ግን ምንድነው አንድ አንዴ ምኑ ንፈራዋለው መሰለ ሰይፊ ከፕሮፌሰር መስፍን ሞደዋ አንድ አባባል አለ ከሳት የተጠጋ አልሞቅ ማለት አይችልም ሚል ባላ ባላልና ከታወቅክ በኋላ እውቅናህን መቆጣጠር ካልቻልክ ትንሽ ይከብዳልና አንዳንዴ እንደዛ ነው አሸነፈ የከተኛ ተኝተስ ነቃ ተሸነፈ ታገኛለ ራስና ዝናዎች ሊያሞቁ አይገባምና እዛ ደረጃ ላይ ነኝ ወይ ብዬ ራሴን ጠይቄ ከዛ በኋላ እግዚአብሔር እንደፈቀደ ይሁን ብዬ ነው እንግዲህ የተውኩታ ምንም ማድረጋችንም አንዴ ከጄ ወጣ ነገር ስለሆነ ያው በጣም መነጋገር ሆናል በሚሊዮኖች ታይቷል ምክንያቱም ወላጅናትህን
አንተን እዚህ ለማድረስ የከፈሉት መስዋዕትነት የተለየ ነው። እነሱ ብዙዎችን የሚያስደስተው እሱ ነው። ስለናተ ተናግራ አጠግብም እንግዲህ ባገኘው አጋጣሚ እንደገባኝ እሳቸው 25 አመት ቤይሩት በቤት ሰራተኝነት ያገለገሉ እናንተን አስተማሩ። እነሱ እስኪ ያንን 25 አመት ወደኋላ ተመለስ አስተውሰ 25 አመቱን ወደኋላ ተመለስ አስተስፈው ሰው ልጅ ያው በትዝታና በተስፋ መካከለ ያለ ነው። ተስፋውን ወደፊት ታየዋል እግዚአብሔር ስለሚፈቅድ። ትዝታዎቹን ግን ዞር ብለህ ታስባቸው ትንሽ ከባድ ናቸው። እኛ መማር ነበርብን። ስለዚህ ያው ብዙ እህቶቻችን በተለይ ደግሞ ከ20 አመት ከ25 አመት በፊት ወደ አረብ ሀገር ይሄዱ ነበር የተሻለ ኑሮ ለቤተሰቦቻቸው ለልጆቻቸው ለእናት ለአባቶቻቸው ያንን ለማድረግና እሷም ከነሱ አንዷ ነች። በዛ ጊዜ ከሄዱት ምናልባት ከመጀመሪያዎቹ ከብሊቀልኛልና ያንን ዞር በየሳየው ብዙ ፈተናዎች ላንተ ማት ነግረ ብዙ መናፈቆች። ምክንያቱም እዚህ ጋር ስትሰጥህ ምትሰጥህ አካሏን ብቻ አይደለም ወይም ደግሞ ጉልበቷን ብቻ አይደለም ተናፍቆቷን ተሰጣለች። መናፍቆት በጣም ከባድ ነገር ነው። አንተ ወደ ውጪ ወጥተህ ስትመጣ እንኳን ልጆችህ ምን ያህል እንደምትናፍቅ ታውቃለህ። እሱንና እሱ ነገር ከባድ ነው በራሱ። ስለዚህ እኔ ባጭሩ በገልጸው ነፍሷን እየሰጠችኝ ማለት ይችላል። ለሰው ልጅ ትልቁ ልትሰጠው የምትችለው ስጦታ ቢኖር ክርስቶስም እንዳስተማረ ራስህን መስጠት ነው። ራስህን አሳልፎ መስጠት እሱ አድርጓልሽ በያስባለሁኝና ደስ ይላል። እሱም ያንን አድርጋልችና ከባድ ነበር ጊዜ 25 አመት መናፈቅ አለ። አትመጪ ምንላለን ስትመጣ ይዘሽን እጂ አናስቸግርሽ ምንላለን አስታውሳለሁና ያን አየር መንገድ ሰላም ስንላት ሁለት ቀን ሶስት ቀን ክፍሉስ ቁጭ ብለን እናስባለን ናፍቆቱ እና ያ ነገር በጣም ትንሽ ህመም አለው ግን እግዚአብሔር ይፈቅዳል ለሁሉም ደሞ መልእክት ይሆናል። ደስ ያለኝ ነገር ምንድነው እናትህን ወደ ቤይሩት በሸኘህበት ኤርፖርት አንታውን ተቀጥረ በረዳት አብራሪነት እየሰራህ ነው። አዎ እግዚአብሔር ይመስገን። እሳቸውን ለመሸኘት ስትሄድ ታቀዋለ ቦታው አሁን ደሞ እየሰራህበት ነው። ሁለት ዝታ ያለ ይመስለኛል ምክንያቱም የሆነም ቦታ ስታይ የሆነም የሚያስታውስ ነገር አለ። አዎ በጣም ትክክል ነው። እንደውም በጣም ብዙዎቻችን ምናቀው ዘፈን አለ የመልካሙ ተበጀ ይመስለኛል ደና ሁኝ ፍቅሬ። እኔ ለናትም ይሆናል ብዬ ነው ማስበውና ያን ያ ዘፈን ትዝ ይለኛል። ድሮ ሲዘፈን እናቴ ነሽ ትዝ የምትለኝ ኢቲቪ ላይ ምናምን ብዙ ጊዜ ይለቀቅ ነበርና የሆነ የሚረብሽ ስሜት አለ። ዛሬ ደግሞ አየር መንገዱ አድጎ ትልቅ ሆኖ ተለውጦ ብዙ ነገሮች ሆኖ አንተ ደግሞ የአየር መንገዱ አንድ አካል ሆነ እናትህን ማምጣት መቻል ማለት በጣም እንጃ እኔ ይገባኛል ብዬ አላስብም ግን ፈጣሪ ፈቀደ። እሱ ዋው ደስ ይላል። በተለያዩ ሚዲያዎች ላይ ፓይለት ነበር ሲሉ የነበረ ኮፓይለት በሂደት ፓይለት መሆን አይቀርም። ፓይለት ነኝ ግን ካፕቴን የሚለው ማዕረግ ነው ትንሽ አለመግባባትን የፈጠረውና ትልልቅ ሚዲያዎች አሁን ስማቸውን መጥቀስም አልፈልጋቸው የሀገር ውስጥ ሚዲያዎች በኮንፊደንስ ነው ካፕቴን ሲሉ የነበሩት። እዛ እኔ ፈልጌ እንዳረኩት ስትሪም ሲያረጉ የነበሩትና ለዛ እኔ ብዙ አልከፋም ግን ካፕቴንነት በብዙ ፈተና ውስጥ በተለይ በኢትዮጵያ አየር መንገድ ውስጥ የኢትዮጵያ አየር መንገድ ካፕቴን ሆንክ ማለት በጣም ብዙ ቻሌንጆችን አልፈህ በጣም ብዙ ፈተናዎችን ብዙ ልምዶችን ቀስመህ ነው ካፕቴን የምትሆነውና እንደ አየር መንገዱ ቢለያይም ግን የኢትዮጵያ አየር መንገድ አሁን ባለው ያሰራር ሁኔታ ሰዓት ያስፈልጋል ኤክስፒሪየንስ ያስፈልጋል ከዛ ውጪ ደግሞ ውቀት ያስፈልጋል። ስለዚህ እነዚህ ነገሮች አንድ ላይ አድርገው ራሳቸው ለካፕቴንነት እጩ ያረጋሉ እንጂ እኔ አሁን ያገለገልኩ ያለሁት አየር መንገዱን በረዳት አብራሪነት ወይም በአየር መንገዱ አጠራር ፈርስት ኦፊሰር ነኝ። ስንት ሺህ ሰዓት ስታብር ነው ታዲያ ከኮፓይለት ወደ ዋና አብራሪነት ተሸጋገረው? ሰዓቶቼ ብቻ አይወስኑም እንዳልኩ
ሰዓቶች አሉት። ግን አሁን አየር መንገዱ እየሰራበት ያለው አሰራር አየር መንገዱ ራሱ ቢገልጽ የተሻለ ነው። ግን ከ6 እስከ 5 አመት ይፈጅባል አሁን ካፕቴን ለመሆን። እና ካፕቴን ስትሆን ደግሞ መጀመሪያ አሁን እኔ ያለሁት ቦይንግ 737 የሚባለው አውሮፕላን ላይ ነው። ስለዚህ ከአንድ አመት ወይም 1000 ሰዓት በላይ ሲሞላኝ ወደ ትልልቆቹ አውሮፕላኖች እሄዳለሁኝ። እዛ ተመል እዛ 4 አመት ወይም 5 አመት ከሰራው በኋላ በረዳት አብራሪነት ተመልሼ አገር ውስጥ የሚበሩትን Q400 ወይም ደግሞ ቦይንግ 737 የሱ ተመጣጣኝ የሆነ አውሮፕላን ካፕቴን ትሆናለህ ማለት ነው። ያ ነው የአየር መንገዱ አሁን አሰራር። ፎቶዎችን እያየሁ ነበረ ያው ስትመረቅ እየተማርክ ያለ። እስኪ የፎቶ ጥያቄዎችን እስኪ ወደ ኋላ ተመልሰን ይሄን ታስተዋውሳለህ? እና አጋጣሚ ደስ የሚለኝ አጋጣሚ ነው ይሄ። በጣም ላመሰግናቸው ወዳለው ግራውንድ ኢንስትራክተራችን ብዙ ናቸው። ከነዛ ውስጥ አንዱ እኛ ጋሻሴ ነው የምንላቸው ወይም ሰር አሳፋ እሳቸው ናቸው። እና ይሄ ለምንድን ነው ለመስክ ጉብኝት ወተን ነው አየር መንገድ ውስጥ ግራውንድ ስኩል ከተማርም በኋላ ከኋላ መታየው ማክስ አውሮፕላን ነው። ይሄ ማክስ አውሮፕላን ግራውንድ በተደረገበት ሰዓት ነውና እሳቸው ይዘውን ወጥተው ለትዝታ እንዲሆን ብለው የተነሳችሁት ፎቶ ነው። ለጋሻሴ ለጋሻሴ ለሁሉም ግራውንድ ኢንስትራክተር ለሁሉም። ሄሊኮፕተር አጠገብ አይሃለው? አዎ። ሄሊኮፕተር ታብራለህ? ይሄ የአየር ሄሊኮፕተር ነው። ይሄን አዋሳ ትሬኒንግ ላይ ያለን ነው። እዛ አየር ኃይል ለልምምድ መጥተው ነበር። ፍቃዳቸውን ጠይቄ ስለምወድ እንደገና ትዝታም ይሆናል ብዬ የተነሳሁት ፎቶ ነው። እንግዲህ እኔ ግን የሚመስለኝ ሄሊኮፕተር ፕሌን የሚያበር ሄሊኮፕተር የማይከብደው ነገር ነበር የሚመስለኝ። የተለያየ ነው? ይለያያል። ላይሰንሱም ይለያያል። የተለያየ ጉዳይ ነው ማለት ነው? ጉዳይ ነው። የሚሰሩበት ሜካኒዝም ተመሳሳይ ቢሆንም ግን የምትይዘው ላይሰንስ የተለያየ። ፕሌን ስላበረርክ ሄሊኮፕተር አታበርም፣ በሄሊኮፕተር ስላበረርክም ፕሌን አታበርም። የተለያየ ለምሳሌ ቪቲዝ እየነዳ ሲኖትራክ ልትነዳች ያ ማለት ነው። ደስ ይላል። የተለያየ መንጃ ፍቃድ ነው ያለው። አንተ እንደ ጠይቅልኝ ያለኝ በነገራችን ላይ ወንዴ ነው። እስኪ የፎቶ ጥያቄ በጣም ይህን ታስታውሷለህ? ኮፓይለት ይህ አሪፍ ጊዜ ነው በጣም። ይሄ ኤምፔል 30 የኛ ባች ነው እና ይህን በጣም ደስ የሚለኝ ጊዜ ነው። አንዱ ምንድን ነው እናደርጋለን፣ ሰዓት ሲሞላን እና ብቻችንን የምንበራቸው ጊዜያቶች እየጨመሩ ሲመጡ ማዕረጎች ይኖራሉ፣ ወይም እኛ ፍላሽ የምንላቸው ማለት ነው። አሁን እዚህ ጋር እንዳለው ወይም በሸሚዛችን ላይ እንደምናደርገው ስራን ስንጀምር ይሄ የመጨረሻውን ፍላሽ ስናገኝ ነው። እና አሪፍ ጊዜ ነበረ። እነሱን በጣም ነው ማመሰግናል። ወደ ስራ ሊገባ ጫፍ ላይ ማለት ነው። ጫፍ ላይ ደስ ይላል። በርጋችን ላይ በልጅነታችን ሁላችንም ዶክተርና ፓይለት መሆን እንፈልግ ነበር። የሚሳካላቸው ግን ጥቂቶች ናቸው አይደል እንዴ? ለዚህ እንኳን ደስ አለ ለማለት ነው። ስማርት ሶሉሽን ለስማርት ኢንቨስተሮች ካሽዋ ቴክኖሎጂ አክሲዮን ማህበር በጣም በፍጥነት እያደገ የሚገኝ የቴክኖሎጂ ካምፓኒ ነው። ባለብዙ ቢሊዮን ብር ፕሮጀክት ባለቤት፣ ከ10 በላይ ሶፍትዌር ቴክኖሎጂዎችን ማበልጸግ የቻለ አሽዋ ቴክኖሎጂ ለአጭር ጊዜ ብቻ የሚቆይ 200 ባለድርሻዎችን የሚያሳትፍ እና የልዩ ጥቅም ተጋሪ የሚያደርግ ልዩ የኢንቨስትመንት እድል ይዞ ቀርቧል። ታዲያ ምን ይጠብቃሉ? ትንሹ መግዛት የሚቻለው ከ50 ሺህ ብር ጀምሮ ሲሆን በ500 ሺህ ብር ኢንቨስትመንት በአራት ዓመት ውስጥ እስከ 6.9 ሚሊዮን ብር፣ በ1 ሚሊዮን ብር ኢንቨስትመንት እስከ 13 ሚሊዮን ብር ወይም በ5 ሚሊዮን ብር ኢንቨስትመንት እስከ 65 ሚሊዮን ብር በአጭር ጊዜ ውስጥ ትርፍ ያገኛል። 22 ታውን ስኩዌር ሞል 8ኛ ፎቅ ላይ በመምጣት በ0976005500 ይደውሉልን። አሸዋ ቴክኖሎጂ ሶሉሽን ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ። ሜትሮፖሊታን ሪል ስቴት። ሲልቨር ስፕሪንግ ቢዩቲ ሰፕላይ
የውበት ነገር ሲነሳ Silver Spring Beauty Supply ቦራ ሲሉ ለሴቶች ኪመን ሄር የሚሰፉ የሚጠለቁ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ። ለሴትም ለወንድም የሚሆን የፊትና የፀጉር ቅባቶች ሻምፖ ኮንዲሽነር የፀጉር ቀለሞች አፍተር ሼፕ ይፈልጉ አይላሽ ሁሉም አለ በየአይነቱ የጸጉርና የጺም መቁረጫ ማሽኖች የተለያዩ ቅባቶች እንደዚሁም የጸጉር ቀለሞች ይገኛሉ። Silver Spring Beauty Supply ሁሉም የሚገኝበት በአንድ ላይ። እያየሁ ነበር ማለት የአፍሪካ ኩራት የኢትዮጵያ አየር መንገድ። እነሱ ምንም ጥርጥ ኢትዮጵያ አየር መንገድ ውስጥ መስራት ምን አይነት ስሜት ይሰጣል? ኢትዮጵያ አየር መንገድ ውስጥ መስራት ምድለበለ በቃ ትልቅ ነገር ነው። ምክንያቱም ከልጅነት ጀምሮ እኔ እውነቱን ለማናገር ያው ፓይለት ሆናለሁ ብዬ አላደኩም። መፈልገ የነበረው ጥበብ ስዕል ሙዚቃ ከዛ ብዙ ጊዜ ሲጠየቅ ደግሞ ትምህርት ቤት ውስጥ ሯጭ መሆን ፈልግ ነበር ላለው ለምንድን ነው ይሄ አገሬ ማስጠራት ፈልጋለሁ እዛ ቆሞ አገራቸውን ሲያጨበጭቡ ለአገራቸው ሲያጨበጭቡ ሳይ የሆነ ደስ የሚል ስሜት ይሰማኝ ነበርና ተደጋግሜ የምለው እንደዛ ነው ወይ በጥበቡ ወይ በሩጫው ለነበር እና የእግዚአብሔር ፍቃድ ሆኖ በመጨረሻ ፓይለት ሆኛለሁ። እና አየር መንገድ ውስጥ መስራት ትልቅ የሆነ ትርጉም ነው ያለው። ምክንያቱም በአለም ላይ የተከበረ አየር መንገድ ነው። በጣም መስሪያ ቤቱም ትልቅ ከመሆኑ የተነሳ አገራችን የሚያስጠራ ይዘህ አይደለም አውሮፕላኑ አንተ እንኳን ዩኒፎርምህን ይዘህ ያቃሉ አየር መንገድ ውስጥ የሚሰሩ ሰራተኞች ይዘህ ስትሄድ በየተለያየ ዓለም ላይ የሚያሳዩ ክብር ደስ ይላል። ኢትዮጵያን ወክለን እዛ ጋር የተገኘው እና አየር መንገድ ውስጥ መስራት ትልቅ የሆነ ደስታ ይሰጣል። በዚህ አጋጣሚ የአየር መንገድ ሰራተኞች ሁሉንም ከታች እስከ ላይ ያሉት አካላት ማመስገን አለብህ። ለምን እዚህ ያደረሱት እነሱ ናቸው ከድሮ እስካሁን ድረስ ያለው እና ድካም ፀሐይ የቤተሰብ ናፍቆት ሳይላቸው ሁሉንም አየር መንገዱን ዛሬ እዚህ ለማድረስ አሁንም እየሰሩ ያሉትን በጣም ላመሰግን ወዳለሁ። ስለዚህ ለራስ ማለት ለአየር መንገድ ባለቤቴ ተሰራበት ስለነበረ ማቋዋለ ትንሽ ኢትዮጵያ ማለት ትንሽ ኢትዮጵያ በዚህ ላይ ደግሞ በቃ ይሄ ኃላፊነቱ ራሱ አዎ በአለም ላይ ያለው ክብር ስም እና ሰክሰስ ራሱ በውጤታማነት ራሱ በትመዝነው የኢትዮጵያ አየር መንገድ በብዙ መለኪያዎች የሚያቆራ ነው። ምንም ጥርጥር የለውም። በአፍሪካ አንደኛ ብቻ ሳይሆን ዓለም ላይ ስማችንን የሚያስጠራ ምናልባት ብቸኛው ካምፓኒ ማለት ይችላል። ብዙ ይፈጠራሉ አውቃለሁ ተስፋ አደርጋለሁ። አገሬን በጣም ወድሰው ስለሆን ግን አሁን በአሁኑ ሰዓት በዲሲፕሊን ብትል የኢትዮጵያ አየር መንገድ ፓይለቶች የኢትዮጵያ አየር መንገድ ሰራተኞች የትም ሄደው አገሪቱን ሁሉ የሚያኮሩ ናቸው። ስለዚህ ክብር ይገባቸዋል። ከዛ ፊት ግን የኪነ ጥበብ ሙያ ነበር ስሰማ እንደውም ኪቦርድ ሁሉ ትጫወት ነበር ሞክር ነበር ጊታርም ትንሽ ሞክር ነበር። እንዴት ነው ቅኝት ባንድ? ቅኝት ባንድ አትጋብዙትም እንዴ? ና ያሉ አይ አንድ ቀን እንመጣለን ጃማ አረጋለሁ እያለ ነው። እሺ እንመጣለንና ሙዚቃ ደስ ይለኛል በጣም። ምናልባት የወደፊት መጨረሻ ሙዚቃ ይሆናል ብዬ አስባለሁ ከፈጣሪ ጋር። በጣም ነው የምወደው ሙዚቃ። ከመስማትም በላይ ግጥሞችን በደንብ ነው ማዳምጣው። እና እናታችን እናቴ የኔም የወንድሜም የሁሉም እናት ነች ብዬ ብገልጽ ደስ ይለኛል። እና እሷ ምንም ነገር እንድንለምድ አትፈልግም ነበር፣ ስራ እንድንሰራ አትፈልግም ነበር ክረምት ላይ። እና እኛ እንደውም አንዳንዴ እየተደበቅን ምናምን እንትን እንላለን። እና
ለመስራት ሞክራለን እሷ ግን ሙዚቃንም አዎ የምትፈልጉት ምንድነው እኔ ታቃልሽ ሙዚቃ እንደምፈልግ ወንድም ሞዴሊንግ እንደምፈልግ ታቃልሽ ተማርክላልሽ ክረምት ላይ ምክንያቱም ዝም ብለ እንደነቀመጣ ትፈልግ ስለዚህ ክላስ ገባህ ሙዚቃ ገብቻለሁኝ ሜክሲኮ አካባቢ አልፋ የሙዚቃ ትምህርት ቤት አንድ 6 ወር ለመማር ከዛ ደግሞ አሁን ስሙን መጥቀስ ማልፈልገው ኤርትራዊ አክሱም ይያለሁኝ ሽሬ ይያለሁኝ አስተምሮኛል እና እሱንም ላመሰግን ወዳለሁኝ አሁን ትንሽ ያ ሙዚቃ በደንብ ካ እንትን ካላልከው አብራው ካሉንክ ይጣፋል ይጣፋል እና በየጊዜው የሆነ መለማመድ አለበት አብሮ መሆን አለበት የሆነ ወቅት ተምር ያለውና ሁሌ ያቋዋለው ማለት አትችልም አትችልም ሁሉ ጊዜ በምንም መስኩስ ትራስን አፕዴት ማድረግ አለበት እና አሁን በቃ አለለት ግን ስለማመጣው ወደ ሙዚቃ ይሄ እናት ናቸው ሙሉ ለሙሉ ትችላለህ ለምን አብራሪ አትሆንም የሚለውን ሐሳብ ያመጡት አዎ እውነት የሚገባ በእውነት ደስ ይላል ነው ያኔ የሷ ስሜት ከምንም በላይ ነው ቢያስባለሁ ስለ ሁሉ ነገሯን ለሰጠችኝ እናቴ እኔ ለም ብዙ ሰው የሚፈልገውን የሥራ ዘርፍ ያው እንድትሆንላት ስትፈልግ እንቢ አትልም አንተ ምን አይታ ነው ትላለህ እኔ እናቴ ብዙ ነገር ይታያታል ብዬ ስለማስብ ምክንያቱም ከእናት ጋር አሁን አይደለም መነጋገር የምትጀምረው ብዬ ማስበው በጽንስ እያለህ ነው መነጋገር የምትጀምረው እና የሆነ ነገር ይታያታል እኔ የሚገርምህ አመመኝ እንኳን ስላት ሲያመኝ እንኳን አመመኝ ለማለት አልፈልግም ግን ታውቃለች እሷ አመመኝ ብያት ቶ አይደን አይተው በቃ ደውላ አዎ አመሃል ወይ ትለኛለች ጥሩ ስሜት እየተሰማ አይደለም ወይ ትለኛለችና ያ ምንድነው የሚያሳየህ በእናትና በልጅ መካከል ያለውን መስተጋብር ነውና ያ ነገር ለዛ ነው እኔ በቃ እንደዛ ሁንልኝ አለችኝ ብትሆን ደስ ይለኛል አለችኝ ባንድ ምሽት ነው እንደዛ ከሆነ መልካም እሺ አልኩኝ ሞከርኩኝ እግዚአብሔር ፈቅዶ ተሳካ በመንገዴ ሁሉ የድንግል ማርያም ልጅ መድኃኔዓለም አብሮኝ ነበር ሁሌ ስለዚህ ሲያስጀምረኝ እሱ ነው የሚያስጀምረኝ መሐከል ላይ ምንም ነገሮች ውጣ ወረዶች ቢኖሩ አብሮኛል ስጨርስም የጀመረ እኔ ማልጨርሳቸው ነገሮች የሉም ስጨርስም በሱ ድጋፍ ነውና እሱ ክብሩን ያልወሰደ ማንንም ሊወስድ አይችልም ደስ ይላል በጣም ደስ ይላል ስለናቱማ እንዴት ወርቶ ወደዚህ ካልጋበዝናቸው አይደል እንዴ የቀኝት ባንድና ተመልካቾች እንዴት ነው ጀግኒት ናቸውና ወላጅናት ወይዘሮ ምናሉ መርጊያን እስኪ ሞቅ አርጋችሁ ወደዚህ ጋብዙልኝ ወይዘሮ ምናሉ ስላየሁት በጣም ደስ ብሎኛል እኔም ስላየሁ በጣም ደስ ብሎኛል አንቺ ልበል አንቱ አንቺ በል የፈለከው እንዴት ነው ሳያት በቃ በጣም ወጣት ነች በልጅነትሽ ነው የወለድሻቸው አዎ ስንት አመት ላይ 20 20 ላይ ነው በጣም ደስ ይላል ስላንቺ አውርቶ አይጠግብም ሰርፕራይዙን እያየ ነው ነበረ ልክ ወደ ኤርፖርት ወደ ፕሌኑ ልትገቢ ስቲ ነው እሱ የቆመው እና ድንግጠሻል በጣም እስኪ ነበረውን ቅጽ በታስታውሽኝ እንግዲህ በጣም አስደንጋጭ በጣም ደስ የሚል ብዙ ዝብርቅርቅ የሆነ ስሜት ውስጥ ነበር ያው እንደምታዩ ነው ቪዲዮ እኔ በመደበኛው ጉዞዬ ነው እንግዲህ ገባው ቼኪንግን ጨረስኩኝ የመጨረሻው ፓርት ስደርስ ስሜን ጠርታ ቆይ የኢትዮጵያ አየር መንገድ ማናጀር ያናግርሻል ሊያናግርሽ ፈልጋል አለችኝ ያንድ የአየር መንገዱ ሰራተኛ ሻልኩኝ ቁጭ አልኩኝ ጠበቅኩ የመጨረሻው ሰዓት ደረሰ ይዛኝ ወደ ፕሌኑ መግቢያ ሄደች እና እዛ ጋር ስደርስ ይሁን ጠብቂ ያለችኝ ቆምኩኝ የዛም
ሊባኖስ አየር መንገድም ሰራተኞች አሉ። ቆመን እና የሆነ መጋረጃ ሲስተካከል ሳይ ያው እንደምታውቀው አንዳንድ ከዛ ሀገር በህመም ወይ በሆነ ችግር የሚመጡ ልጆች አሉና አንዷ እህቴ በዛ መንገድ ወይ የሆነ ህመም የሆነ ሰው ደግሞ ነው የሚሸፋፍኑት ብዬ የመረበሽ ነገር ነበረብኝ። በኋላ ይጉብላ መንገድ ሲለቀቅልኝ ቆምኩኝ። ስትከፍተው ልጅሽ በዩኒፎርም ቆሟል። ማመን በማልችለው ወደፊትም ሆነ ወደኋላ ያን ሰዓት ለኔ የሚመጣም የሚመለስም አይነት በጣም ከባድ የሆነ ስሜት ውስጥ የደስታም የእንባም ሁለተኛ ያ ቦታ እንደምታውቀው ጥንቃቄ ማድረግ አለብህ ራሴን መጠበቅ ነበረብኝ። ያው ተሳፋሪ ሊረበሽ ይችላል ብዙ ነገሮችን ነው ስሜትሽን ሰበስ መጮ ፈልገሻል መጮ ፈልጋለሁ ማልቀስ ፈልገሻል ማልቀስ ወጣው ደሞ አይፈቅድም አይፈቅድም መውደቅ እንፈልኩኝ። ሁለተኛ 5 አመት ነው ካየኋቸው እና ያው በቪዲዮ ኮል እንደዚህ አየዋለሁ ዩኒፎርሙንም ለብሶ ፎቶ ይልክልኛል ምናምን ግን በዛ ቦታ ስታያቸው እጅግ በጣም ደስ የሚል እውነት ነው ባለፈውም ተናግሬያለሁ ልክ በመልአክ አምሳል ሁሉንም ነው ምልህ ልጄ ብቻ ሳይሆን ሁሉንም በዛ መልኩ ነው መታያቸው በሙሉ ክሮቹን እና በጣም ነው ምንም ልገልጽልህ አልችልም ቪዲዮን አይታዋል እቃይም መጣልም የሆነም ብዙ ነገር መሆን አለብኝ ነበር ብዬ አሁን አስባለሁ። እጅግ በጣም ደስ የሚል ያ ቦታ አሁንም ቢሆን መናገር የምፈልገው የብዙሃኖች እህቶቼ የክብር ቦታ ነው በእውነት ነው የሚለው የሰርፕራይዝ በህይወቴ ሙሉ ወደፊትም ወደኋላም ማላገኝ ሰርፕራይዝ ነው። እጅግ በጣም ተደስቻለሁ መርቄዋለሁ ሁሉንም ደግሞ አመሰግናለሁ። ምን መረቅሽው እንግዲህ ምን የናት ምርቃት ታቀዋለስ? አው እንግዲህ ካሁን በኋላ ደሙ ሰላሙን አብዝቶ ጤናውን አብዝቶ እሱም ብቻ ሳይሆን እንደሙንም ለሱ ያልኩት ለወንድሙ ማለት ነው ሁለቱም አይኖቼ ናቸው እና በቃ ፍሪያቸውን ያሳየኝ በሰላም ወጥተው በሰላም ይግቡ ከራሳቸው አልፈው ለቤተሰብ ከዛም በላይ ኢትዮጵያን እጅግ በጣም ሁለቱም ይወዳሉ። ምንም ሳይጀምሩት ገና በዩኒቨርሲቲ ደረጃ ሆነው በስልክ ስናወራ እኛኮ ያገርን የተሸከምን ሰዎች ነን ሲሉን አይ እናንተ ምናምን የሆነ እንትን አት እንዴት ነው ደስ ይለኛል። አንዳንድ ጊዜ ደግሞ ይደርሱልኛል የሚለው ነገር አለኝና ይሉኛል በጣም በኮንፊደንስ ነው የሚሉኝ እኔም ኮራለሁ እንደዛ ሲሉኝና አገራቸውን ይወዳሉ ቤተሰብ ሰው መርዳት ይወዳሉ ያፈቅራሉ ህዝብ ያፈቅራሉ ይወዳሉ እና እኔ ደስተባቸዋለሁ በጣም በሁለቱም ስመርቃቸውም ደግሞ ለሱ ከመረኩኝ ለዛኛው ምድረስ ብዬ ሁሌም የምናገረው ቃል ነው።